يأوروبا برتنة سمن أتلانتيك توركال كيدان درجت نيتو كروسيا ناكا چاينة غار لما واغاتيك الكيدان ولما فرارة ماتشو تغل طوال يأروسيا و پريزيدنت ولادمير ولادميروفيت پوتين هنا نيا غار دغمو انيا ماو كنال يروسيا تورنة سمونجي يوكرن تورنة توكا سمن أتلانتيك توركال كيدان درجت نيتو غار مهنون استاو قوال بروسيا نابا يوكرن تورنة مجمري واك اياش مهندس امريكا مهنون يميدل استايت الكمرجا سايال روسياو يغلو تادراي تقوام واغنر دغمو يسوليدارن كتما مولو بمولو مقطاطرون استاوقوال يهننو رئيسا گداي با عالم اقفو تنتاني زغباچن مرتن تملكتناوال كتنتاني زغباو غارت اغستو بقلنن يي امريكا منغست روسيا بيوكرين لاي تورنت كمكفتو كسدست ورات بفيت بافغانستان كولت 10 تامتات بلا يقويون يطور هايلون ماسوطاتونا كزيا موچي امريكا بيتنياوم يي عالم كفل ياسمار ቻቸውን የጦር ኃይሏን አባላት በሙሉ ወደ ሀገር ቤት ለመመለስ መሰናዳቷን የሀገሪቱ ፕሬዚደንት ጆሴፍ ሮቢነት ባይደን መግለጣቸው አይዘነጋም። ይሁንና ባይደን ያንኑ ሳኔ ወሰኑት ያለምንም ሳይሆን የሩሲያን የጦር ኃይል በመስራቅ አውሮፓ ባልካን ቀጠና ማፍጠጥ ለኔቶ የተጠመቀ የጦርነት ድግስ አሳስቧቸው ስለመሆኑ ገልጠው የሚያሳዩ አሉ። ባይደን በተለይም የመስራቅ አውሮፓ ባልካን ቀጠና ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሆኑ ዘንድ አበክረው መሻታቸው የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን ደግሞ ከባይደን በተቃራኒ የባልካንን ቀጠና ሀገራት የዚያ የኔቶ አባልነት ጉዳይ ባይናቸው የተቃጣ ስለት ሆኖባቸዋል። እናም አሜሪካ የሩሲያና ዩክሬን ጦርነት ጥንስስ የጠመቀቻው የመጀመሪያው አሜሪካ መሆኗን የሚድል ኢስታይ ዘገባ አትታል። ሩሲያ ዛሬ ላይ የጦርነቱ ስያሜና መነሾው የዩክሬንን ስም ያዙ ካልሆነ በስተቀር ሩሲያ በቀጥታ የምትዋጋው ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከአሜሪካና ከእንግሊዝ ጋር መሆኑን የሩሲያ ባለስልጣናት ይገልጣሉ። የምዕራባኑ መንግስታት ፈራ ተባ በሚለው ማብራሪያ ይገልጣሉ። የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን የመጨረሻው የቅርብ ሰዎችና የልብ አማካሪ ከሚባሉት አንዱ የሩሲያው የብሔራዊ ጸጥታ ምክር ቤት ዋና ኃላፊው ኒኮላይ ፓትሩሼቭ ትናንት አመሻሽ ላይ በሰጡት የደንፍላት ማብራሪያ ሞስኮው አሁን የምትዋጋው ከአሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር መሆኑን ገልጠው የምዕራባኑ መንግስት ስታዱለትና ምስጥር በሙሉ ቅዳቸው ሩሲያን ካለም የፖለቲካ ካርታ ላይ ጨርሶ ለመሰረዝ ነው ሲሉ ገልጠዋል። ፑቲን በዩክሬን የገቡበት ጦርነት የህልውና ማስጠበቅ መሆኑን በተገቢው አብራርተው ፑቲን ለዚህ የህልውናና የሀገር ሉዓላዊነት መጠበቅ አንጻርም ሩሲያ በጇ ያለውን የትኛውንም የጦር መሳሪያ ተጠቅማ የህልውና ጠንቅ ሁሉ እንደማለሉ ከቶም ሩሲያን አንበርክከው ለመግረፍ እንደቋመጡ ክም አድርጋ ታስቀራቸዋለች እንጂ የደስታ ሳቀፋቸውን አይሞላውም ሲሉ ያስጠነቀቁት ፓትሩሼቭ ፓትሩሼቭ በግንባራቸው የተከተረተረው የቁጣ ፊታቸው የመሰከረባቸው በሞስኮውና በኪቭ መካከል ግጭት የለም ድፍን ዓለም እንዲያውቀው የምንፈልገው የአሁኑ ጦርነት በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ከዚያም በላይ ግን ጦርነቱ በአሜሪካና በእንግሊዝ መካከል የሚደረግ ጦርነት ነው ሲሉ ገልጠውታል። ፓትሩሼቭ ከአርጎምቲ ፋክቲ ጋር በነበራቸው ቃለ ምልልስ ምዕራባኑ በዚህ ወቅት ሩሲያን ከተቀረው ዓለም ለመነጠል ያልቆፈሩት ጥልቅ መቃብር የለም ከዚህ በኋላ ደግሞ ሩሲያን ከዓለም የፖለቲካ ካርታ ፈጽሞ ሊሰርዟት ተማምለው ቆመዋል ነው ያሉት። ይሄንን የሩሲያን ምሬትና ማስጠንቀቂያ የሰማችው አሜሪካ ታዲያ እንዲህ የሚል አቋሟን በመግለጫ አውጥታለች። ሩሲያ የዓለም ግዙፍ የተፈጥሮ ሀብት ባለጸጋ የተፈጥሮ ጋዝና የነዳጅ ዘይት ወደብ የማዳበሪያ አምራች እንዲሁም የጥራጥሬና የቅባት እህሎችን የምታበረክት ሀገር እንዴት ልናጠፋት እንችላለን ሲሉ የሀገሪቱ ፕሬዚደንት ጆሴፍ ሮቢነት ባይደን ጠይቀው ይልቅስ አሉ ባይደን እንደ ህፃን ልጅ በተበት ከንፈራቸው ንክስ ልቅቅ እያደረጉ የልቅስ ሩሲያ በዩክሬን የምዋጋው ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከአሜሪካና ከእንግሊዝ መንግስታት ነው ማለቷል። ለሌላ ለምንም ሳይሆን በቀጥታ የሶስተኛውን የዓለም ጦርነት እሳት ለመለኮስ የቋያና የቤንዚን ዝግጅት መሆኑን ድፍን ዓለም ይወቅልን ሲሉ በጥብቅ አስጠንቅቀዋል። ስለ ፓትሩሼቭ መግለጫ አስተያየት የቀረበላቸው የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው አሁን በዩክሬን ጦርነት ምድሩ ካልሆነ በተቀር በዋና ነት ሩሲያ የምትዋጋው ከአሜሪካ ከእንግሊዝና ከኔቶ ጋር ነው ሲሉ አረጋግጠዋል። ፔስኮቭ በዕለታዊው ጋዜጣዊ መግለጫቸው እንዳሉት ምን ይጠየቃል በአሜሪካ የሚመራው የምዕራባኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእንግሊዝኛው ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ወይም በምህጻረ ቃሉ ኔቶ በዩክሬን ጦርነት በግልጥ በአካል ገብቻለሁ ብሎ ባይለፍፍም በተዘዋዋሪ
ግብሩግን በስለላ በቴክኖሎጂ በስልጠና በመረጃና ከምንም በላይ በጦር መሳሪያ ድጋፍ ሳንጃ ለሳንጃ ለመሞሻለቅ የቀረው ነገር የለም ነው ያሉት ፔስኮቭ የሩሲያ መንግስት ጦሩን በዩክሬን ምድር ካስገባበት የዚያን የካቲት 24ኛው ቀን ሐሙስ ዕለት ጀምሮ በአውሮፓ ምድር ከሁለተኛው የዓለም ጦርነት በኋላ ያጋጠመ እጅግ ከባድ እልቂት የተመዘገበበት ጦርነት መሆኑ አረንዳውም ከዚያ ከ1962 የአውሮፓን አቆጣጠር የኪዩባ ሚሳይል ጥፋት በሶቪየት ኅብረትና በአሜሪካ መካከል አጋጥሞ ከነበረው ፍጥጫ በላይ ያጋጠመ ክስተት መሆኑን የፖለቲካው ዘርፍና ወታደራዊ ተንታኞቹ ይስማሙበታል። ያኔ ታዲያ በዚያ የአውሮፓኑ 1962 ዩናይትድ ስቴትስ ኦፍ አሜሪካና ዩናይትድ ሶቪየት ሶሻሊስት ሪፐብሊክ የኒውክለር ጦርነቱን ድግስ ሊከፍቱት ተቃርበው እንደነበር ከአሁኑ የሁለት ሀገራት ፍጥጫና ዛቻ ጋር በተገቢው የሚያነጻጽሩት በርካቶች ናቸው። አሁን አሜሪካና አጋራባሮቿ ሩሲያ በዩክሬን ያዘችውንና ድፍን ዓመቱን ሊሞላ የተቃረበውን ጦርነት የመሬት መቀራመት ትልም ሲሉ በጽኑ ያወግዙታል። ዩክሬን በበኩሏ የመጨረሻው የሩሲያ ወታደር ምድሯን ለቆ አሊያም ሞቶ እስከሚወጣ ድረስ እንዲሁም እስከመጨረሻው የደም ጠብታ ድረስ ከሩሲያ ጋር ለመዋጋት ምላ ተገዝታለች። የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲንን ከ1970ዎቹ ጀምሮ በደንብ የሚያውቋቸው የአሁኑ የሩሲያ ብሔራዊ ጸጥታ ምክር ቤት ዋና ኃላፊ ኒኮላይ ፓትሩሼቭ ትናንት ምሽቱን መግለጫ ሲሰጡ የክሬምሊን ባለስልጣናት በምዕራባውያኑ ጥልፍልፍ ሴራ ተተብትበው እንዳይወድቁ ወዲያም እንዳይቀደሙ ጠፍተው ከመቅረታቸው በፊት የጠላቶቻቸውን መጥፊያ ቀድመው እንዲያዩ ሲሉ ነው ያስጠነቀቁት። ፓትሩሼቭ አሉ በዚያው በእልህ ግለት ማብራሪያቸው ምዕራባውያኑ በመላው ዓለም የቀለም አብዮትና የቀለም ጦርነትን የያዙት አሜሪካ ድፍን ዓለምን እንደተገነዘ አስከሬን በልቡ ደፍታ ያሻትን የማድረግ ረቂቅ ቀመር ሳይሆን ቁማር ይዛለች ምን ያሉት ተመልከቱ አስቡበት አሉና ፓትሩሼቭ አሜሪካ በአፍጋኒስታን በቪየትናምና በመካከለኛው ምስራቅ በረገጠችበት ሁሉ እየዞረች የሩሲያን የተለየ ባህልና ቋንቋ ሁሉ አሻራው ደብዛው ይጠፋ ዘንድ ያለኮሰችው ሰዓት የለም ሲሉ ተደምጠዋል። ፓትሩሼቭ አሉ ሩሲያ እኮ በአሜሪካውያኑ ስሌት ወደ 15ኛው ክፍለ ዘመን የሙስኮቪ ዘመን ትመለስ ዘንድ የተገፋች ሀገር ናት ሲሉ አስታውሰዋል። እንደ አሜሪካኖቹ የፖለቲካ ቁማርና ቅዠት ሩሲያ የምትባል ሀገር በዓለም ላይ ቦታ የላትም ነበር። ይሁንና ግን ሩሲያ አሁን ከምዕራባውያኑ በተቀር በመላው ዓለም ህዝቦች ልብ የክብር ስፍራ ያላት ሀገር ናት ብለዋል። እንኪያስ አሉ ፓትሩሼቭ እንኪያስ ከዚህ በኋላ ሩሲያ በምጣኔ ሀብቷ ላዕላይነትን ይዛለች፣ በገንዘብ ጉዳይ የማንም ጥገኛ አይደለችም። ከዚያም ጎን ለጎን ሩሲያ በዓለም ላይ ተገዳዳሪ አቻ የለሽ የጦር ኃይል ገንብታለች። ሊወራት ቀርቶ ሊያጠቃት ያሰበ ካለ ሐሳቡ ሁሉ ገና በእንጭጩ ሳለ ታመክነዋለች ሲሉ አይናቸውን አጉረጥርጠዋል። ፓትሩሼቭ በሐሳባቸው ማጠቃለያም ወጣቱ ትውልድ ሆይ ስማኝ ሲሉም ለሀገራቸው ወጣቶች በሀገርህ የፈጠራ ክህሎት ላይ ተጠበብ፣ በፖለቲካው መስመር ግባ፣ ቀድሞ ነገር በምዕራባውያኑ የኮርፖሬሽን ቅንጡ በሚመስሉት ቢሮዎች ውስጥ ተንጋለህ የአንዲት ሰከንድ ጊዜ እንዳታጠፋ በጥልቅ አስብበት ነው ያሉት። ሰሞኑን በተለይም ባለፉት ሁለት ቀናት በሩሲያና በዩክሬን መካከል የተደረገው ጦርነት ፈጽሞ አቻም ይሁን አምሳዬ የለውም ሲባል እንደነበር አይዘነጋም። በዚሁ በዶንባስ ግዛት የባክሙትና የሶሌዳር ጦርነት ከሩሲያም ከዩክሬንም ወገን ቁጥር ስፍር የሌለው ወታደር ህይወቱን ማጣቱ በዓለም ታላላቆቹ የመገናኛ ብዙሃን በስፋት ሲራገብ እንደነበር ይታወቃል። ዛሬ ማላይ ሜይል ባሰራጨው የሰበር መረጃው የሩሲያው የግል ወታደራዊ ተቋም የዋግነር ኩባንያ በማዕድን ሀብቷ የበለጸገቿን የሶሌዳር መንደርና አካባቢ ሁሉ ሙሉ በሙሉ መቆጣጠሩን አስታውቋል። የዋግነር ኩባንያ ትናንት ለዛሬ አጥቢያ ባወጣው መግለጫው የሶሌዳርን ከተማ ተቆጣጥረናት አልፈን የተጧጧፈ ጦርነታችንን በዩክሬን ኃይሎች ላይ ድል በድል እየተቀዳጀን ወደፊት እየገሰገስን ነው ማለቱን ገልጧል። የምዕራባውያኑ መንግስታት ይህ ሁሉ ሲሆን የሰው ልጆችን ቢሉ ሀብትና ንብረትን ሳይለይም ሳይመርጥም የሚያወድመውን ጦርነት በውል ለመገንዘብ ካለመፈለግና እንዲሁም የሰብአዊ መብት ጥሰት በሚል ከማቅራራት ያለፈ ጦርነቱ በሚያበቃበት የመፍትሄ ሀሳብ ዙሪያ የሰሩትም ይሆን የሚያበረክቱት ጠብታ መልካም ነገር የለም። የምዕራባውያኑ ፖለቲከኞች በዩክሬን ጦርነት የወደሙ ስፍራዎችን እየተዘዋወሩ ይጎበኛሉ። በዚህም ረገድ ታዲያ የጀርመኗ የውጭ ጉዳይ ሚኒስትር ከዩክሬኑ አቻቸው ጋር ትናንት በምስራቃዊ የዩክሬን ግዛት ካርኪቭ ያልተጠበቀ ጉብኝት ማድረጋቸው ተሰምቷል። በድብቅ የዩክሬን ጉብኝት ያደረጉት የጀርመኗ የውጭ ጉዳይ ሚኒስትር አናሌና ባየርባክ እዚያው ዩክሬን ምድር ሲረግጡ የዚያ የእንስትነት ከቶም የእናትነት አንጀታቸው እርር ትክን ማለቱንና ወደ አራስ ነብርነት አምሳያ በተቀየረው ስሜታቸው መንግስታቸው ለዩክሬን አንዳች የሚሰስተው የጦር መሳሪያና ሌላም ድጋፍ እንደሌለ ገልጠዋል።
ይሁንና የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ከጎናቸው ቆመው እጃቸውን ያወራጩ ጮኸው በሚናገሩት የጀርመኗ የውጭ ጉዳይ ሚኒስትር አናሌና ባየርቦክ ውስጥ አንጀታቸው መብሸቆናል ሸሸጓቸው ሴትዮዋ የሚሉትን ብለው ሲያበቁ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ተቀበለው እንዲያሏቸው የሶ ሀገር ጀርመን አባክሽኔ ጦር ታንኮችሽን ስጭን ብለን ብንለምን ብንማጸናትም ማሻፈራይ ብላ በመከልከሏ የተነሳ አጂግ በጣም በርካታ ዩክሬናውያን የህይወት መስዋዕትነት እንዲከፍሉ አድርጓቸዋል ብለዋቸዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ በቅርቡ በሰጡት ማብራሪያ ዩክሬን በተደጋጋሚ ስትጠይቅ የነበረውን የጦር ተሽከርካሪን ሰጣታለን ማለታቸው ይታወሳል። እንደ ኩሌባ ማብራሪያ ግን ዩክሬን የምትፈልጋቸው እኒያን የጀርመኖቹን የሌዮፓርድ የጦር ታንኮችን እንጂ ሌላ አልነበረም ሲሉ ቅሬታቸውን ትናንት ለጀርመኗ የውጭ ጉዳይ ሚኒስትር ወይዘሮ አናሌና ባየርቦክ ገልጠውላቸዋል። ኩሌባ አሏቸው ወይዘሮ ባየርቦክን እናንተ የአውሮፓ ሀያላን ስጡን የምንላችሁን መስጠታችሁ ላይ ቀር ለውሳኔ ረጅም ጊዜ ስታቅማሙ ብዙ ህይወት ታስገብሩን አላችሁን ያሏቸው የጀርመኗ የውጭ ጉዳይ ሚኒስትር ከዩክሬኗቻቸው ጋር የካርኪቭን አካባቢ ጎብኝተው ከወጡ ከጥቂት ደቂቃዎች በኋላ የሩሲያ ጦር በዚያች የካርኪቭ ከተማ ላይ የእሳት ዶፍ ማዝነቡ ተነግሯል። ይህ በእንዲህ እንዳለ የአውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጋራ ወታደራዊ ኪዳን ውል በመሐላ ፊርማ ማሰራቸው ተጋልጧል። እዚህ ላይ ታዲያ የሩሲያን ፖለቲከኞችንም ይሆን የድፍን ዓለምን ፖለቲከኞች ያነጋገር አንድ ጥያቄ ይነሳል። አረ ለመሆኑ ኔቶ የሚባለው ጥምር ጦር ኃይል ከአሜሪካና ካናዳ ውጪ ሁሉም የአውሮፓ መንግስታት የታሰሩበት ችቦ ነው? በሌላም ገጽታው የኔቶ ጥምረት አባል ሀገራቱ የአውሮፓ ህብረት አባል ሀገራት ናቸው። ዛሬ ኔቶና የአውሮፓ ህብረት የትብብር ቃል ኪዳን ውል ተፈራረሙ መባሉ ድሮስ የተለያዩ ነበር ወይ በሚል ጥያቄ አስነስቷል። ይኸው በአውሮፓ ህብረትና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ተፈረመ የተባለው የትብብር ቃል ኪዳን ፊርማ የተፈረመው ደግሞ በኔቶ ዋና ጸሐፊ ጄንስ ስቶልተንበርግ፣ በአውሮፓ ምክር ቤት ፕሬዚደንት ቻርለስ ሚሼል እና በአውሮፓ ህብረት ፕሬዚደንት ወይዘሮ ኡርሱላ ቮንደርሊየን መካከል መሆኑ ተገልጧል። የእንግሊዝ መንግስት የመከላከያ ኮሚቴ ባወጣው መግለጫ ደግሞ እንግሊዝ ለቁርጥ ቀን ለራሷ ስትል ያስቀመጠቻቸውን 2 የቻሌንጀር ታንኮቿን ለዩክሬን መስጠት አለባት ሲል ወስኗል። የእንግሊዙ የጋራ የመከላከያ ኮሚቴ ሊቀመንበር ቶቢያስ ኤልውድ ማብራሪያ ሲሰጡ ሀገራቸው ለቁርጥ ቀን ካስቀመጠቻቸው ታንኮቿ ለዩክሬን ለዚህ ቀን ያልሆነ ስትል ለመላክ መወሰኗን ገልጠዋል። እንደ እንግሊዝ የደህንነት መስሪያ ቤት አካላት ሩሲያ በዩክሬን ጦርነት እጅግ የተዋጣላቸው የተባለላቸውን የኤስዩ 75 የጦር አውሮፕላኖቿን መጠቀሟ ተገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ናውርድ ኒውስን፣ አርኤምኤክስን፣ አሶሽየትድ ፕሬስን፣ ኢቪኒንግ ስታንዳርድን፣ ዘ ዊክን፣ ኤቢሲ ኒውስን፣ ኒውስ 18፣ ኤዥያ ዋንና ዘ ቴሌግራፍን ተጠቅመናል።